ተናስተልኝ ተመልካቾቼ ዛሬ ጀላችሁ የቀረብኩት ምርጥ የዶሮ ወጥ ፍርፍር አሰራር ነው። ለቻናል አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ፖስት ሳደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኗት። አመሰግናለሁ። ወደ አሰራሩ እንሄዳለን። በድስት ውስጥ ከአዲስ አመት የተረፈ የዶሮ ወጥ አድርጌበታለሁ። የዶሮ ወጡ ላይ አንድ ኩባያ ውሃ አድርጌበታለሁ። አንድ ሻይ ማንኪያ ጨው አድርጌበታለሁ። አራት እንቁላል ቀቅዬና ልጭ አዘጋጅቻለሁ። አንድ ሾርባ ማንኪያ ቅቤ አደርግበታለሁ። የቅቤውን መጠን እንደየምርጫችን ከፍም ዝቅም ማድረግ እንችላለን። ቀቅዬ ያዘጋጀሁትን እንቁላል አስገባለሁ። እንቁላሎቹ የዶሮ ጣዕም እንዲኖራቸው ትንሽ ከቁሌቱ ጋር አብረን እንቁላለዋለን። እንጀራ አስገባና ፈረፍሯለሁ። በመጨረሻም ቃሪያ አስገባለሁ። ይህን ይመስላል ምርጥ የዶሮ ወጥ ፍርፍር አሰራር። ለቻናል አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።